ሰላም ደህና ናችሁ? ምስጋና ለሲሁ ነኝ። እንግዲህ በዛሬ ቪዲዮ ላይ ሚክሲንግ ላይ የምጠቀማቸው የተለያዩ ፕሎጊኖች አሉ። እነሱም ፕሎጊኖች ነው የምናየው። እዚህ ጋር እንደምትመለከቱት የኢኳላይዘር፣ ኮምፕረሰር፣ ሳቹሬሽን፣ ዲሌ፣ ሪቨርብ እና አምፕሊፋየር አለ። በዛሬ ቪዲዮ ላይ የኢኳላይዘር ላይ የምጠቀማቸው ፕሎጊኖች ነው የምናየው። እንግዲህ ሌሎች ፕሎጊኖች አሉ እዚህ ላይ ያካተትኳቸው፣ ግን ይሄኛው ላይ ያካተትኩት ምንድነው በብዛት የምጠቀማቸው የኔም የሚክሲንግ ቴምፕሌት ላይ ባይ ዲፎልት ያስገባቸውን ፕለጊኖች ነው እዚህ ላይ የማሳያችሁ። ለዚህ እዚህ ላይ ከምነግራችሁ ፕለጊኖች ተጨማሪ ሌሎች ፕለጊኖች የምጠቀማቸው አሉ ይኖራሉ፣ ግን በብዛት ትኩረት ሰጥቼ ወይም ደግሞ ፕራዮሪቲ ወይም ቅድሚያ ሰጥቼ የምጠቀማቸውን ፕለጊኖች ነው በዚህ ላይ ኦቨርቪው የምናደርገው። በደንብ ደግሞ እንድታስተውሉ የምፈልገው ነገር ምንድን ነው፣ ሁሉንም እጠቀማለሁ ማለት አይደለም። ሁሉንም እጠቀማለሁ በአንድ ቻናል ላይ ሁሉንም ኢኳላይዘር አስገባለሁ ማለት ሳይሆን የትኞቹን የኢኳላይዘር ፕለጊኖች እጠቀማለሁ የሚለውን ነገር ለማየት ያክል ነው። ዛሬው ላይ ኢኳላይዘር እናያለን፣ የኮምፕረሰር ሌሎችን ደግሞ ሌላ ቪዲዮ ሰራላችኋለሁ። እንግዲህ ኢኳላይዘር ላይ በዋነኝነት የምጠቀመው የራሱን የኪቤዝን ቻናል ስትራይፕ ነው የምጠቀመው በዋነኝነት። ላረቃለሁ እዚጋ የምትመለከቱት ራሱ ስሎፕ አለው፣ በፈለጋችሁት መልኩ መቀየር የምትችሉበት ከት። በብዛት ይህን የምጠቀመው ለምንድን ነው? ዲጂታል ኢኳላይዘር ነው፣ ትራንስፓረንት ነው፣ ኒትራል ነው። ምንም አይነት ከለር አይሰጥም እንደ አናሎጎቹ። ለዚህ በብዛት ከት ለማድረግ የምጠቀመው ፕለጊን ኢኳላይዘር ይህንን ኢኳላይዘር ነው። ለምሳሌ እዚህ ጋር ሎከት ማድረግ ፈልግ፣ በዚህ ሎከት አደርጋለሁ። አንዳንዴ ደግሞ ቦክሲ ሳውንዶችን ከት ማድረግ ፈልግ፣ ቦክሲ ሳውንዶችን በዚህ መልኩ ከት አደርጋለሁ። ከርቡ በጣም ለዚህ ናሮ ወይም ደግሞ ጠበብ አድርጌ በዚህ መልኩ ከት አደርጋለሁ። ሌሎችንም አልፈልጋቸው ፍሪኩንሲዎች ካሉ ከት ለማድረግ ይህንን ኢኳላይዘር እጠቀማለሁ። በመቀጠል ደግሞ ኤስኤስኤል ቻናል ስትራይፕ እጠቀመዋለሁ። ይህንን ይህ ራሱ ቻናል ስትራይፕ ነው፣ ግን በኢኳላይዘር በብቻ አለ። ለምሳሌ እዚህ ጋር ቻናል ስትራይፕ ላይ ራሱ አለ። ያው ይሄኛው የራሱ ይሄኛው በኤስኤስኤል ጂ ኪዩ ቢሆንም ግን እንደምትመለከቱት ኤስኤስኤል ነው፣ ሶሊድ ስቴት ሎጂክ። ይሄኛው እንደምትመለከቱት እንደዚህ ነው። ስለዚህ ኢኳላይዘር ብቻ ከፈለጋችሁ መጠቀም ትችላላችሁ፣ ግን በብዛት ይሄን እጠቀማለሁ እኔ። እዚህ ላይ ሌሎች ኦፕሽኖች አሉ። ይሄ ዳይናሚክ ፓርት አለ፣ ኮምፕረሰር፣ ጌት፣ ኤክስፓንደር ዳይናሚክ ፓርት ነው ይሄኛው። ከዛ በኋላ ፊልተር አለ። ከዛ በኋላ ደግሞ ኢኳላይዘር አራት ባንድ ያለው እዚህ ጋር እንደምትመለከቱት ሃይ ፍሪኩዌንሲ፣ ሃይ ሚድ ፍሪኩዌንሲ፣ ሎ ሚድ ፍሪኩዌንሲ እና ሎ ፍሪኩዌንሲ እነዚህ አሉ። ለዚህ የኢኳላይዘር ፓርት ከፈለኩ ይህን እጠቀማለሁ። ሎከት ማድረግ ከፈለኩ እዚህ ጋር ሎከት ማድረግ እችላለሁ። ሃይከትም በዚህ መልኩ ይህን እጠቀማለሁ። ቻናል ስትራይፕ ነው እንትን መሆኑ የአናሎግ ኢሙሌሽን መሆኑ ለምሳሌ እዚህ ጋራ ቴን ላይ ቴን ኪሎሄርዝ ላይ የሆነ ያክል ቪ መጨመር ብቻ አይደለም የሆነ ካራክተር ይሰጣል። እንግዲህ ስለዚህ ነገር ስለ ሳቹሬሽን የሚለው ቪዲዮ ላይ ሰርች አውርቻለሁ። በተጨማሪ ደግሞ አናሎግ እና ዲጂታል ኢኳላይዘር ምንድነው ልዩነታቸው የሚለው ነገር በደንብ አብራርቻለሁ። እሱ ቪዲዮ ተመልከቱ። ይሄኛው አናሎግ ወይም ደግሞ ፊዚካል ወርልድ ላይ ያለ ቻናል ስትራይፕ ነው። እዚህ ውስጥ ያሉ የተለያዩ የኤሌክትሪካል ኮምፖነንቶች ሳውንዶች ላይ ኢኳላይዝ ከማድረግ ባለፈ ሴቶች ካራክተር አለ። በመቀጠል ደግሞ የምጠቀመው ደግሞ በብዛት የምጠቀመው ይሄኛው ሼፕ 73 ይሄኛው አሪፍ ፕለጊን ነው። ይሄኛውም ቻናል ስትራይፕ ነው እንደምትመለከቱት። ፕሪያም ድራይቭ እዚህ ጋር ደግሞ የኢኳላይዘር ፓርት አለው። ሃይ ሚድ ሎ አለው። በተጨማሪ ደግሞ ሃይ ከትና ሎክት ማድረግ የምችልበት መንገድ አለ። ሚድ ሳይድም ኢኳላይዘርም አለው። እንግዲህ ዲቴል ሌላ ቪዲዮ ሰራላችኋለሁ፣ ግን ይህንን እጠቀማለሁ። በመቀጠል ይሄኛው ፒክቴክ ይሄ በጣም በቃ እኔ በጣም ወሳኝ የሚለው ፕለጊን ይሄ ፕለጊን ነው። በብዛት ሞር ሎ ኢንድ ላይ ደግሞ ለሎ ለቤዝ ጊታር ለኪክ ምናምን ላይ ሎ ላሉ ነገሮች ላይ የተሻለ ሳውንድ አገኝበታለሁ ይህንን ፕለጊን ስጠቀም። እንግዲህ እንደምትመለከቱት ይሄ አናሎግ ነው። ለዚህ ምንም እንኳን እዚህ ጋር ባታደረጉ ምንም ነገር ቦስትን ባታደረጉ ዜሮ ላይ ሆኖ ሳለ ዝም ብላችሁ ብታስገቡት ራሱ ያስገባችሁት አውዲዮ ሲግናል ላይ ቮካል ላይ ልታስገቡ ትችላላችሁ፣ ሌሎችም ላይ ልታስገቡ ትችላላችሁ። ካራክተር ይሰጣል፣
ጥሩ የሆነ ካራክተር ይሰጣል። ምክንያቱም አናሎግ ስለሆነ ስለ ሳቹሬሽን ቪዲዮ ሰርቻለሁ፣ እሱ ቪዲዮ ተመልከቱ። በተጨማሪ ደግሞ አናሎግ እና ዲጂታል ኢኳላይዘር ምንድን ነው የሚለው ቪዲዮ ላይ በደንብ አብራርቻለሁ፣ እሱን ተመልከቱ። በብዛት ግን የምጠቀመው ሎ ፍሪኩዌንሲዎችን ኪክ እና ቤዝ ላይ በጣም እጠቀመዋለሁ። ጥሩ የሆነ ሳውንድም አግኝቼበታለሁ። በቀጣይ ደግሞ ድሮን ይህንን እንጠቀመዋለሁ። በብዛት የምጠቀመው ለምንድን ነው? አንድ ለምሳሌ ያክል አንድ አውዲዮ ትራክ ልክበትና ጥቅሙን ምን እንደሆነ በደንብ ታሳያችሁ። ነገር ለምሳሌ ይህንን ቤዝ እንበለው። ለምሳሌ ይህንን ደግሞ ኪክ ነው እንበል። ስለዚህ አሁን ለምሳሌ ኪኩ ላይ ደግሞ ቤዝ ላይ ምን ያክል አፌክት ያደረገ እንዳለ ኪኩ ማወቅ ትችላለሁ። ለምን ከተባለ ሁለቱም ላይ አስገብቻለሁ ኒውትሮንን። ቤዝም ላይም ኪክ ምን ያክል አስገባውኝ ያገኘዋል። ለዚህ አሁን ለምሳሌ ቤዙ ላይ ያለው ኒውትሮን ከፍቼ ማስክ ቢሆን ካና ዝች ጋራ ታያችሁ ኪክን ያመጣልኛል። ምክንያቱም ለምን ከተባለ የኪክ ትራክ ላይ ስላስገባውኝ ያን ኒውትሮን ኪኩን ካስገባውኝ በኋላ እዚህ ጋር እንደምትመለከቱት ሁለት ያመጣልኝ። የኛታችሁ የኪክ ኢኳላይዘር ነው፣ የላኛው ደግሞ የቤዙ ነው። ስለዚህ ስከፍተው እዚህ ላይ ያሳየኛል የትኛው ፓርት ላይ ኪኩ ቤዙን ከቨር እያደረገ እንዳለ በደንብ እዚህ ላይ ቪዥዋል ያሳየኛል። ከዛ ለምሳሌ አሁን እዚህ ጋር ስናየው ለምሳሌ እዚህ ጋር ከሆነ እዚህ ጋር በደንብ ያሳያል። እንግዲህ ሌላ ቪዲዮ ሰርላችኋለሁ፣ ግን እዚህ ላይ ኦቨርቪው ለማድረግ ያክል ነው። ለዛ እዚህ ጋር ከሆነ ከቨር እያደረገ ያለው ቪዥዋል እዚህ ጋር ስለማይ እዚህ ጋር በተወሰነ መልኩ ከታረቃለሁ። ለዚህ በብዛት ምን ላይ ጠቀመዋለሁ? በእንደዚህ አይነት ነገሮች ላይ ከበሚደረጉ ኪክ እና ቤዝ ላይ ምናምን ነገር ስፔስ ለመሰጣጣት ምናምን ነገር በብዛት ይህንን ኒትሮንን እጠቀማለሁ። ቪዥዋሊም ስለሚያሳየኝ በደንብ በቀጣይ ደግሞ ይሄኛውን ኤፍ6 እጠቀማለሁ። የዌብስ ነው አብዛኛው። እንግዲህ ቀደሞ ቻናል ስትራይፑ ኤስኤስኤል ሆነ ያኛውም ይሄኛውም በሌሎች አሉ ኢሙሌት የተደረጉ ለምሳሌ በስሌ ዲጂታል፣ በቲራክስ፣ በዩኤዲ በሌሎችም እነዚህ ፕለጊኖችን የሚሰሩ የፕለጊን ሶፍትዌሮችን የሚሰሩ የተለያዩ ድርጅቶች አሉ፣ በእነሱ ይሰራሉ። ለዚህ አሁን የቀደሞ ቻናል ስትራይፕ አልኳችሁ። ይሄኛውን በሌላ ታገኙታላችሁ፣ በስሌ ዲጂታልም ታገኙታላችሁ። ይሄ የዌብስ ነው። ስሌ ዲጂታል ላይ ታገኙታላችሁ፣ ቲራክስም ላይ ዩኤዲ ላይም ታገኙታላችሁ። እዚህ እሱ አለ። ዋናው ምንድን ነው ለምንድን ነው የምጠቀመው የሚለውን ነገር ነው። በብዛት የትኛው ነው የምጠቀመው የሚለውን ነገር ነው እዚህ ላይ የማወራላችሁ። ሌላ ደግሞ ኤፍ6 የሚባለው የዌብስ ነው። ይሄ ምንድን ነው? ኢኳላይዘር ነው፣ ግን ዳይናሚክ ኢኳላይዘር ነው። ቢሃይንድ ምን አለው? ትረሽሆልድ ሬንጅ እዚህ ጋር ለምትመለከቱት አታክ ሊስ ካለ ውስጡ ኮምፕረሰር አለው ማለት ነው። ለምሳሌ አሁን እዚህ ጋር ይሄን ያመጣች አሁን እንደዚህ ባደረገው ስታቲክ በሆነ መልኩ ሁሉም ላይ እዚህ ጋር ያለችው ፍሪኩዌንሲ ከት ያደርጋል። እዚህ ጋር ያለው ፍሪኩዌንሲ ከት ያደርጋል። ያኛው ዳይናሚክ ሆኖ ምንድነው ጥቅሙ? ለምሳሌ እዚህ ጋር ከሆነ ትረሽሆልዱን እዚህ ጋር ባደረገው እዚህ የሆነ ሳውንድ እዚህ አካባቢ ያለው ሳውንድ ትረሽሆልዱ እዚህ ጋር ሲደርስ ነው እዚህ ጋር ያለው ነገር ከት የሚያገልል ወይ ደግሞ ድምፅ የሚቀንስልን። ስለዚህ እንደ ኢኳላይዘርም ነው ምም ደግሞም ኮምፕረሰርም ነው ምም ሁለቱን ያካተተ ነው። ዳይናሚክ ኢኳላይዘር ነው ይባላል ይሄኛው። ሌላ ደግሞ ፋይናሊ ይሄኛው ፌ ፊልተር ፕሮ ኪውቱ ይሄን እጠቀማለሁ። ይሄም ሊኒየር ትራንስፓረንት የሆነ የኢኳላይዘር አይነት ነው። በብዛት ይሄኛው በጣም የምጠቀመው ምንድን ነው ሚድ ሳይድ ኢኳላይዘር አለው። ቪዥዋሊ በደንብ ማየት እንችላለን። ሚድ ሳይድ ኢኳላይዘር አለው። አሁን ለምሳሌ ችኛዋን እንደዚህ ከት ማድረግ ትችላለሁ፣ ቡስት ማድረግ ትችላለሁ። ግን አሁን ለምሳሌ ችኛዋን ነክቻት እዚህ ጋራ ሚድ ሳይድ ብዬው ከዛም በኋላ ስቴሪዮ የነበረውን ሚድ ብለው እዚህ ጋር ከት ሳደርገው ሚዱ ላይ ያለውን ነው ከት የሚያደርገው። እዚህ ጋር መጥቼ ደግሞ ሳይድ ስለው ደግሞ ሳይድ ላይ ያለውን ነው። እዚህ ጋር መጥቼ ደግሞ ይሄኛው ስቴሪዮ ሲል ደግሞ ኖርማል ባይ ዲፎልት ሁሉም ኢኳላይዘሮች ላይ ባለ መልኩ ነው ሳውንድ የሚገል ከት የሚያደርገለን። ለዚህ ሚድ ሳይድ ኢኳላይዘር ይባላል።
በጣም ወሳኝ የሆነ ቶፒክ ነው። ይሄንን ሌላ ቪዲዮ ስለላችኋለሁ። ኖርማል ኢኳላይዘርን ከመጠቀም ባለፈ የሚድ ሳይድ ቴክኒክ አለቆችን እዚህ ላይ እጠቀማለሁ። እንግዲህ በዚህ ላይ የተወሰኑትን ነው ኦቨርቪው ያሳየኋችሁ። ሌሎች የምጠቀማቸው አሉ፣ ግን በብዛት የምጠቀማቸው ፕለጊኖች እነዚህ ናቸው። በቀጣይ ደግሞ ኮምፕረሰር ሳቾችን ሌሎችን ቪዲዮ ስለላችኋለሁ። በቀጣይ ቪዲዮ ላይ የቴሌግራም ቻናል አለ ናትሴፉ የሚል የዚሁ ዩቲዩብ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩ። በዛ ገብታችሁ መጠቀም ትችላላችሁ። የተለያዩ ነገሮችን እለቃለሁ፣ ሳምፕሎችን፣ ፕለጊኖችን፣ ሶፍትዌሮችን፣ የተለያዩ ትምህርቶችን እለቃለሁ። እቃ መግዛት የምትፈልጉ ምናምን ካላችሁ በተወሰነ መልኩ እዛ ላይ እቃዎች የሚሸጡ እቃዎች ይለቃሉ። በተጨማሪ ደግሞ ናትሴፉ የሚል ግሩፕ አለ። እሱ ደግሞ ጥሩ ኮሚኒቲ ነው። ጥያቄ ካላችሁ ምናምን ነገር እዛ ላይ ጥያቄያችሁ መጠየቅ ትችላላችሁ። ሌሎች የሚጠይቁትን ደግሞ በመለስ ኮኔክሽን ትፈጥራላችሁ። ከሌሎች ሙዚቀኞች ጋር ኮላቦሬት ታደርጋላችሁ፣ እርስ በርስ ታወራላችሁ ምናምን ነገር። እሱ ጥሩ ኮሚኒቲ ነው። እኔም እጠቀማለሁ። ከዛ ኮሚኒቲ ላይ በሚነሱ ጥያቄዎች በሚመለሱ መልሶች እኔም እጠቀማለሁ። እኔም የገባኝ መልስ እሰጣለሁ። እዛ ላይ ገብታችሁ መጠቀም ትችላላችሁ። በጣም ለቃቸው ኮንተንቶች እንደርሷችሁ ሰብስክራይብ አድርጉ። እንግዲህ ኮምፕረሰር ሳቹሬሽንን ሌሎችንም በቀጣይ ቪዲዮ ስላለው እስከዛ መልካም ጊዜ።